سلام يا يوتيوب قناة لاتشم بيتسابوش اندين ناتشو انجدي سامونون تافا بلن تمال لسانال زاري انجدي عدي سيازدگا جول لاتشو فيديو عالي يزاري و فيديو عالي بيتو بياوست بكناش واغا اورجنال سلك بيتيو تيليكوم غبيا يتشت ايك جنيال سلزي مرت مرت سلكوچن اندي تارغن كا تيلين ناگنيال لن منين السلك مقزات اللبن يميلون فيديو عالزاگا يتن اللاتشوال تکه تا تلوینگری لچانال اچن ادیسی آناچو سابسکرایب مار رگن در رسو ویدیون کود در آچوت لایک آرگو کامنت از آفو لریلو سوچن دیدارس شیر آرگو لن نام سگنالن کات تا ور ویدیو انگری بایتو پیاستونن تروسل کمکزار لم فلگین چلالن آندان دیگه به بزات و یه موبایل بیتو چه من نگین آچو سرکوچ هگای والونا منگری ماتو ثامانی نتی لیل آچو آنها نگزی اورژانال سر کاغین تان چارجر روی مایر آبادی اون چلال فیک لی اون چلال باچر گزی باتری لی آب بالاش بنی چلال اندیوم گفی علی اورژانال سلک لان نگین این چلالن یه فلگن اون سلک بته گفی بو تلان نگین این چلالن اورژانال سلک انگریسی مات آتک کلنج او آشاشات با کارتون تاشگو ماتم تمتو بد به هاگر روز به گای منگت مجبورتون یه میار رگاگید ماهتم هلو سلک نو بست کل اورژینال نمی بالو که زاوچی کارتون تفتی میشه سلک اورژینال مونو مار رگاگید ایت چالم مالات نو سلزی زاری از گاه جوللا چو ایتیو تلیکوم انگری تلیایو اگر اچنک فلوچ یا تلیایو بیروت چالد به بیروت چوست کمیسات اچو اگرگلو تو چاندو یا سلک نه تلیایو الکترونیکس دیوایسو شی اچنو سلزی تلیه من نگینیا چون اورژینال سلکوچ منی مسئله لو اگه چو من اینت نو اتکاله سپسیفیکشنو منی مسئله لیمیلون نه لن مالات نو تکه تاتلو استی به مجمع مراه بروزار آشنی نکافتالن که زا والا کت تا گوگل لای من ولن انصافالن ایتیو تلیکوم انلالن ایتیو تلیکوم فون سیلز بلن انصافالن زیگا اندام تایو تا هم تولیال کت تا سرچ نارگوالن زیگا فونز این دیوایسز ایتیو تلیکومی میلال آن دنیا ولای کلیک نارگالن مالات نو کت تا وبسایت آچونی کافتالنال گری ایتیو تلیکوم افیشال وبسایت اینانی مسلال ایتیو تلیکوم دوت ایتی نو میبالو فون این دیوایسز میلون سه چم رو بدمو تلی میآکار باچو تلی ایوسل کوچ مودموچ روتاروچ یه تلی ایو کمیسات آچو اگر گلوتوش گهت ازو کاوچن آنلاین مایت انشالله نمالت نو و نگار انشالله زیگال آنلاینی متوجه تکل نیاواگا گفیاله یمیشه تبته ایتیو تلیکوم بیروچوست یمیشه تبته تکل نیاواگانو منم ماینس لیونت اینو روم مالت نو سلزی من نارگالن ورثا چورد دنبال نا انگدی سلک بزواین سلکاله ایتیو تلیکوم یا کار رباچو سلکوچ زیکت هنیا گفیل الله چو مکاکل هنیا گفیل الله چو نا کفت هنیا یونو ترات الله چو اندیوم دمو زمانه ویونو سلکوچنم مغربان لمسالی زیگای من نه ویم جمع مراو تکنو آرتی پلاس موبایلی بالال کثا چندم تایوت پرایس وی سیم ایتیوپیان بر آرتشی ولب متو سالاسام مسپریدال انگدی تکنو آرتی پلاس بالال که اند سیم کارد کار بنزا آرایت شیوه متو سالاسام مسپرنو استی دیتیلون نی کثا چه ویو دیتیلی میلاله انگری نمتهایو تو باتریو ولتشی نوی میلو ولتشی ماله باتام زکت هنیانو انگری گماش کلم لایسرالله چی چلال سلزی ایسلک بزو ترونو یمیل استایتی لنجم باتری رممو زکت هنیا کونا اشچگاری نو لامت تکمیم اشچگارانال نیتورک انگری 2G, 3G na 4G LTE kabbalal ndam tayo. Display hu 6.4Z no HD plus no. Android version no system hu maalat no. Acer no, Android Acer no, Suturu no. Processor hu quad core 1.28GHz no. Aim batam zikkat hanyan no. Batalay TikTok, Facebook, YouTube matakab lam falik sa watch. Batam busy yo na lias chaggara ni chilal. Main camera alla hulan megapixel no. Aim batam zikkat hanyan no. Front camera. 5 megapixel ایه باتام زکت هنیا already smartphone ایزان سلک لامه دوول میسیج لامه لالک بکی مسئله نیال گن
ቲክ ቶክ የተለያዩ ዌብሳይቶችን ሶሻል ሚዲያዎችን ለመጠቀም አስቸጋሪ ነው የሚሆነው። ስለዚህ ዝቅተኛ ገቢ ላላችሁ ታች ስክሪን ስልክ ይዛችሁ ስልክ ለመደወል ሜሴጅ ለመቀበል ምናምን የምትፈልጉ አሪፍ ነው። ግን ከዛ የበለጠ ሙሉ አይነት አገልግሎት ላይሰጣችሁ ይችላል። ኳሊቲውም ትንሽ ወረደ ነው። ስለዚህ ዝቅተኛ ገቢ ላላችሁ ሰዎች የቀረበ ይመስለኛል። እንግዲህ ሁለተኛ እንግዲህ ቴክኖስ ፓርክ 5 ይባላል። እዚህ ጋር እንደምታዩት ዋጋው ከአንድ ሲም ካርድ ጋር 7285 ብር ነው። እስቲ ዲቴይሉን እንይ። አንድሮይድ ቨርዥኑ 10 ነው። እንግዲህ 10 ምንም አይልም፣ ጥሩ ነው፣ የቅርብ ጊዜ ነው። ዲስፕሌይ 7 ኢንች ነው። እንግዲህ ስክሪኑ HD ነው። ከታች እንደምታዩት ራሙ 2GB ነው። ስቶሬጁ ደግሞ 32GB ነው። ይሄ ምንም አይልም፣ መካከለኛ፣ በጣም ዝቅተኛ የማይባልም ከዚህ አንጻር። እዚህ ጋር እንደምታዩት የኛው ራሙ 1GB ነው በ16GB ነው። ይሄ ደግሞ 2GB በ32GB ነው። እንግዲህ እንደዚህ አይነት ስልኮች ፌስቡክ፣ ዩቲዩብ ሊያስጠቅሙን ይችላሉ። እንደ ቲክቶክ አይነት ኳሊቲ ያላቸው ቪዲዮዎች የሚለቀቁባቸው ሶሻል ሚዲያዎችን እንደ ኢንስታግራም አይነቶቹን ግን በጣም سنከፍ ሊጫናነቁብን ይችላሉ። ስለዚህ ለፌስቡክ እና ለዩቲዩብ ምናምን ቀጥቀጥ ይያለን ቢሆን መጠቀም እንችላለን። 2GB RAM ምንም አይልም፣ መካከለኛ የሚባል ነው። ዋጋው 7285 ብር ነው። ስለዚህ እነን ብዙ ሶሻል ሚዲያ ላይ የማታጠፉ እንደ ፌስቡክ፣ ቴሌግራም ምናምን ላጭር ሰዓት ለምትጠቀሙ በቂ ይመስለኛል። ግን ሶሻል ሚዲያ ላይ ለሚውል ሰው፣ በጣም እዛ ላይ ፎከስ ለሚያረክ ሰው ብዙ አይመከርም ማለት ነው። ቀጣዩ እንግዲህ Samsung Galaxy A10s ነው። Samsung Galaxy A10s እንግዲህ ታዋቂ በቅርብ ጊዜ የመጣ ታዋቂ ሞዴል ነው። ዋጋው 8340 ብር ይላል። እንግዲህ ይሄ የትኛውም የኢትዮጵያ ክፍል ላይ ኢትዮ ቴሌኮም የምታገኙት ስልክ ነው። እስቲ ዲቴይሉን እንየው። ባትሪው 4000 ነው። 4000 ማለት እንግዲህ አንድ ቀን ያስጠቅማቸዋል። ብዙ ጊዜ ስልክ ስንገዛ ከ5000 በታች ከሆነ ባትሪው ባንገዛ ይመከራል። ምክንያቱም 5000 ቀኑን ሙሉ ብትጠቀሙበት ቀኑን ሙሉ እስከማታረስ ያስጠቅማቸዋል። ለኖርማል ተጠቃሚ ደግሞ 2 ቀን 3 ቀን ድረስ ሊጠቀምበት ይችላል። ስለዚህ ባትሪው ትንሽ ቀረ ብሎኛል። ከታች እንደምታዩት ኤክስተርናል ሜሞሪ 512GB SD ካርድ ወይንም ሜሞሪ ካርድ ገዝታችሁ መጨመር ትችላላችሁ ማለት ነው። ኢንተርናሉን ደግሞ እስቲ ከታች እንፈልጋለን። እዚህ ጋር እንደምታዩት ራሙ 2GB ነው። ስቶሬጁ ደግሞ 32GB ነው። እንግዲህ ይሄ በጣም ትንሽ ነው። 2GB በ32GB በጣም ትንሽ ነው። ፕሮሰሰሩ 2.0 GHz ነው፣ ኦክታኮር ነው። ይሄ እንግዲህ ጥሩ ነው፣ ፕሮሰሰሩ ምንም አይልም። ግን ለኖርማል ተጠቃሚዎች የሚሆን ነው። ቀደም እንዳልኳችሁ ሶሻል ሚዲያ ላይ ለሚያጠፉ ጊዜ ለሚያጠፉ ሰዎች፣ አሪፍ አሪፍ ቪዲዮ መቅረጽ፣ አሪፍ አሪፍ ፎቶ ማንሳት ለሚፈልጉ ሰዎች አይሆንም። እንደምታዩት ካሜራውም 8 ሜጋፒክሰል ነው። ይሄ በጣም አስቸጋሪ ነው። ሜን ካሜራው 13 ሜጋፒክሰል ነው። ይሄ ዝቅተኛ የሚባል ነው። ብዙም ጥራት ያለው ፎቶ ወይ ቪዲዮ ማንሳታችሁ። ስቶሬጁ 32GB ነው። 32GB ስቶሬጅ ይዛችሁ የአንድ ሰዓት ቪዲዮ እንኳን መቅረጻችሁ፣ ምክንያቱም ኳሊቲው አሪፍ ሲሆን የሚወስደው ስፔስ ስለሚጨምር ረጅም ሰዓት ቪዲዮ መቅረጻችሁ አስቸጋሪ ነው የሚሆነው። ስለዚህ ይሄ ለኖርማል ቪዲዮ ለማትቀርጹ፣ ለኖርማል ፌስቡክ፣ ስልክ መደወል ምናምን ለምትጠቀሙ እና ስማርትፎን መያዝ ለምትፈልጉ ጥሩ ነው። ጥሩ ነው የሚባል ነው። ያው በጣም ቆንጆ ነው ባይባልም ጥሩ ነው። ሌላው ZTE Blade 10 ይባላል። ስማርት ሞባይል ይላል። ዋጋው 7270 ብር ይላል። እስቲ ዲቴይሉን እንየው። ባትሪ 5000። ዋው ባትሪ በጣም አሪፍ ነው። 5000 ማለት በደንብ እየተጠቀማችሁ እስከ 2 ቀን ድረስ መቆየት ይችላል። ኔትወርክ እንግዲህ ሲም ካርድ ማለት ነው። 2G 3G 4G ሰፖርት ያደርጋል። ይሄም በጣም አሪፍ ነው። ያው በብዛት ሀገራችን ላይ ያለው እስከ 4G ድረስ ነው። 5G እንግዲህ ፊውቸር ይመጣል የሚል ተስፋ አለን። ዲስፕሌይ እንግዲህ 6.49 ኢንች ነው። HD ፕላስ ይላል። Android ቨርዥኑ 9 ነው፣ ትንሽ ቆየት ያለ ነው። ፕሮሰሰሩ ኦክታኮር 2.0 GHz ነው። ይሄ መካከለኛ የሚባል ነው። ራሙ 4GB ነው። 4GB ስቶሬጁ ደግሞ 128GB ነው። ይሄ በጣም አሪፍ ነው። 4GB RAM በጣም አሪፍ ነው። ቲክቶክ ለመጠቀም እኚህ
ጌሞችን ለመጫወት አሪፍ አሪፍ ጌሞችን ለመጫወት ቲክቶክ ለመጠቀም ዩቲዩብ ላይ በደንብ ኳሊቲ ያላቸውን ቪዲዮዎች ሳይቆራረጥ ለማየት እንዲሁም ደግሞ ካሜራ በደንብ ለመቅረጽ ረጅም ሰዓት ለመቅረጽ RAM በጣም አስፈላጊ ነገር ነው ስለዚህ 4GB RAM ጥሩ የሚባል ነው ስቶሬጁም 128GB ነው ስለዚህ ይሄ ስልክ በጣም አሪፍ ነው የሚባል ነው ሜን ካሜራው 16 ሜጋፒክሰል ፕላስ 8 ሜጋፒክሰል ፕላስ 2 ሜጋፒክሰል ይሄ ማለት አንድ ላይ ስንት ይሆናል ማለት ነው 16 ይሆናል ማለት ነው ሶሪ 26 ይሆናል ማለት ነው 26 ሜጋፒክሰል መካከለኛ የሚባል ነው ስካውን ካየናቸው ስልኮች ZTE Blade 10 የተሻለ አቅም ያለው ነው እንደምታዩት ከፍለፊት 3 ካሜራ አለው ባትሪው 2 ቀን መስራት ይችላል በደንብ ኔትወርክ እስከ 4G ድረስ ይቀበላል ዲስፕሌዩ ስክሪኑ HD ነው አሪፍ ነው አንድሮይድ ቨርዥኑ 9 ቢሆንም ጥሩ ነው ጥሩ የሚባል ስልክ ነው ይሄ ለኖርማል መካከለኛ ገቢ ላላቸው ሰዎች አሪፍ የሚባል ስልክ ነው ይሄንን አንድ ፒክ አድርጌላችኋለሁ ሌላ ቀጣይ የምናየው እንግዲህ Lenovo A6 Note Mobile ይባላል እንግዲህ ዋጋ 8240 ብር ነው የሚለው እስቲ ዲቴሉን እንየው Lenovo A6 Note Futures ይላል Android version 9 ነው ትንሽ ቆየት ያለ ነው display 6.09 ስክሪኑ አነስ ያለ ነው ማለት ነው ሜሞሪ እንግዲህ ራሙ 3GB በ32GB ስቶሬጅ ነው ያለው ይሄ ቀደም ካየነው ከZTE Blade ትንሽ አነስ ይላል ግን ጥሩ ነው 3GB በደንብ ያስተቀማል ቲክቶክን ብዙ ጊዜ የሚጠቅስላችሁ ከሌሎች ሶሻል ሚዲያዎች የበለጠ ራም የሚፈልግ አሪፍ ሞባይል የሚፈልግ ኳሊቲ ቪዲዮዎችን ጥርት ባለ ሁኔታ የሚያሳይ በመጥቶበት ልክ የሚያሳይ ስለሆነ ነው ቲክቶክን ብዙ ጊዜ እንደምሳሌ ማነሳላችሁ ስለዚህ ጥሩ ነው ይሄ መካከለኛ ገቢ ላላችሁ ጥሩ ስልክ ነው እስቲ ባትሪውን ደግሞ እኒ ባትሪው 4000 ነው 4000 በጣም አስቸጋሪ ነው 4000 እንደልባችን በተለይ ካሜራ ለመቅረጽ ቲክቶክ ቪዲዮ ለማየት 4000 በጣም አስቸጋሪ ነው ብዙ ላይ ቆየልን ይችላል ስለዚህ እዚህኛው ላይ ያለን ቅሬታ ባትሪው ዝቅተኛ ነው ስክሪኑም አነስ ያለ ነው ስለዚህ ከዚህ ልቅ ZTE Blade ያለው ነገር የተሻለ ነው የሚገርመው ነገር ዋጋው ግን ይለያያል እንደምታውቁት Lenovo ትንሽ ከፍ ያለ ብራንድ ነው ታዋቂ ነው ከZTE ስለዚህ ዋጋው በዛ ምክንያት ይመስለኛል የጨመረው እዚህ ጋር ZTE 4GB RAM በ128GB ስቶሬጅ ነው ይሄኛው ግን 3GB RAM በ32GB ስቶሬጅ ሆኖ ይሄኛው ይበልጣል ምክንያቱም ብራንድ ስም ወሳኝ ነው ዋናው እዚህ ጋር የተለያዩበት ምክንያት ስም ነው እንጂ እንደ ስፔሲፊኬሽኑ ከሆነ ይሄኛው ZTE ይበልጣል ማለት ነው ሌሎችም አሉ እንግዲህ Lenovo K10 ይላል ዋጋ 8149 ብር ይላል እስቲ እንየው Android version 9 ነው ሲም ካርድ ዋል 2 ሲም ይቀበላል ስክሪኑ 6.1 ነው RAM 4GB ስቶሬጁ 64GB ነው ጥሩ ነው ሜን ካሜራው 13 በጣም ዝቅተኛ የሚባል ነው ባትሪው 3000 ኦ ይሄንን አልመክራችሁም እንዳትገዙ ሲቀጥል Tecno Pop 2S ይባላል ይሄ ዋጋው ትንሽ ወረድ ያለ ነው 5045 ብር ነው እስቲ እንየው ዲቴሉን ትንሽ ቆየት ያለ ሞባይል ይመስላል እንዴ Tecno Pop ቤቶች የቆዩ ሞዴሎች ናቸው አሁን ውጪ ገበያ ላይ ብዙ የሉም እዚህ ጋር እንደምታዩት እስከ 4G ይቀበላል ኔትወርክ ሲም ካርድ ማለት ነው ባትሪው 3050 ነው በጣም ዝቅተኛ ነው ፕሮሰሰሩ 1.4 ይሄንን እንግዲህ ኖርማል የሶሻል ሚዲያ ተጠቃሚዎች Facebook YouTube TikTok ለምትጠቀሙ አይመከርም እንለፈው ኖርማል ገቢ ለሌለው ግን ቀጥቀጥ ያለበትም ቢሆን እጠቀማለሁ ለሚል ጥሩ ነው 5045 ብር አውጥቶ ይሄንን መግዛት ይችላል ቀጣይ Tecno Pop 2 Plus ሞባይል ይባላል ይሄ ስልክ እኔ ጋም ነበር እስቲ እንየው ዋጋው 3685 ብር ይላል ኦኬ ኔትወርክ 2G እና 3G ነው የሚቀበለው ባትሪ 5000 ነው 5000 በጣም አሪፍ ነው ዝቅተኛ ገቢ ላላችሁ ሰዎች ስልክ 10000 8000 አውጣችሁ መግዛት ለማትችሉ እንዳይመልጣችሁ ቶሎ ሂዱና ግዙት አሪፍ ስልክ ነው ባትሪ 5000 ይላል ይሄ እስከ 2 ቀን ድረስ በደንብ ያስጠቅማል ዲስፕሌይ 5.99 ጥሩ ነው መካከለኛ የሚባል ነው አንድሮይድ ቨርዥኑ ትንሽ ቆየት ያለ ነው 8.1 ነው የሚለው ፕሮሰሰሩ ኳድ ኮር 1.3 ጊጋሄርዝ ነው ይሄም ትንሽ አነስ ያለ ቢሆንም ቀጥቀጥ ያለባችሁም ትንሽ ስሎ ይሆንም አንዳንድ ሴቲንጎችን በማስተካከል ከዚህ በፊት ቪዲዮ ለቅቄያለሁ የስልካችንን ፍጥነት እንዴት ማሳደግ እንደሚቻል
ሌላ ቪዲዮ ሰርቻለሁ ገብታችሁ ማየት ትችላላችሁ። ራሙ 1 GB ነው ስቶሬጁ 16 GB ነው ይሄ በጣም ዝቅተኛ ነው ቀደም እንዳልኳችሁ። ሜን ካሜራውና ፍላሽ ላይት የስ የስ ነው ይሄው እንግዲህ የስ የስ ተባለ ማለት ያው አይወራም ዝም ነው ማለት ነው። ስለዚህኛም ያው ዝም ብለን ከዋጋው አንፃር ዝም ብለን እናልፈዋለን። እዚህ ጋር ስማድል ሳፋሪ 2 ይላል ይሄ ብዙም ዋጋው 2355 ብር ነው እንላፈው እነኚህ ስላሉ በእነኚህ እናካክሳለን። ሲቀጥል እዚህ ጋር Samsung A30S ይላል ይሄ የቅርብ ጊዜ ሞዴል ነው ዋጋ 14379 ብር ነው የሚለው። እስቲ ዲቴሉን እንየው ግሪን ኔትወርክ እስከ 4G ድረስ ይቀበላል ሲም ናኖ አለው ዱዋል አለው እንግዲህ ናኖ በጣም ትንሽ ይዋ ሲም ካርድ ነች ዱዋልም ይቀበላል። ታይፕ HD ሳሞልድ ይላል እሺ ሳይዙ 6.4 ኢንች ነው ይሄ አሪፍ ነው ትንሽ ሳይዙ ተለቅ ያለ ነው ስክሪኑ። ካርድ ስሎት ይላል 512 GB ነው ይሄ ማለት 512 GB ድረስ ሜሞሪ ካርድ ገስታችሁ ብታስገቡበት ይቀበላል ማለት ነው። ኢንተርናል ስቶሬጁ 64 GB ነው ራሙ 4 GB ነው ይሄ ጥሩ ነው። ካርድ ገስተን ሜሞሪ ካርድ ገስተን ስቶሬጁን ማሳደግ ስለምንችል ችግር የለውም። ኦፕሬቲንግ ሲስተሙ Android 9 ነው ጥሩ ነው። ፕሮሰሰሩ ኦክታ ኮር ዱዋል 1.8 ጊጋሄርዝ ነው ይሄ ምንም አይልም መካከለኛ የሚባል ነው። ሜን ካሜራው 13 8 እና 5 ነው ይሄ ማለት አንድ ላይ 26 ማለት ነው እንግዲህ 26 ሜጋ ፒክስል ይቀርጻል ማለት ነው። የጀርባ ካሜራው ሰከንደሪ ካሜራ 16 ሜጋ ፒክስል ይላል ይሄም ተጨማሪ ነው በጣም ጥሩ ነው። ባትሪ ካፓሲቲው 4000 ነው ጥሩ መጥቶ እንግዲህ ባትሪ ላይ ትንሽ ደከም ብሏል። እንግዲህ ይህን ስልክ የቅርብ ጊዜ ሞዴል ነው እንደምታዩት ካሜራውም አሪፍ ነው ራሙም አሪፍ ነው ስቶሬጅም ሞር እስከ 512 GB ድረስ መቀበል ስለሚችል ይህንን ስልክ ብትመርጡ ምንም አይልም ጥሩ ነው። ሌሎችም ስማድል እና ሃይሰንስ አሉ ዋጋቸው የሚቀንስ የሚጨምር አሉ። እንግዲህ ይህንን ይመስላል በዋናነት ኢትዮ ቴሌኮም ያቀረባቸው ስልኮች እነኚህ ናቸው። እንግዲህ እስካሁን ካየዋቸው ውስጥ የቱን ትመርጥልናለ ብትሉኝ ዝቅተኛ ገቢ ላላችሁ ሰዎች ይህንን ስልክ መርጫለሁ። ቴክኖፎፕ 2 ፕላስ ሞባይል የሚለው 3685 ብር ነው ያለው ስፔሲፊኬሽን ግን በጣም አሪፍ ነው። እኔም ከዚህ በፊት እንደ ተጨማሪ ስልክ እኔ ጋር ስለነበረ አይቼዋለሁ። ባትሪው እስከ 2 ቀን ይቆያል። ሲም ካርድ እንግዲህ 2G እስከ 3G ድረስ ይቀበላል ይህም አሪፍ ነው። ዲስፕሌይ ስክሪኑም አሪፍ ነው ሰፋ ያለ ነው። እንግዲህ ያለውን ፕሮሰሰር ራሙ 1 GB ነው ስቶሬጁ 16 GB ነው ይህንን እስከ 128 GB ድረስ ሜሞሪ ገስታችሁ ማሳደግ ስለሚቻል በጣም ጥሩ ነው። ይሄ ዝቅተኛ ገቢ ላላችሁ ሰዎች ይህን ስልክ ገስታችሁ ብትጠቀሙ መርጣለሁ። ሌላ ከላይ ካየናቸው ውስጥ ደግሞ እዚህ ጋር ZTE Blade መካከለኛ ገቢ ላላችሁ ሰዎች ZTE Blade 10 የሚለው ስልክ ጥሩ ነው ዋጋውም 7270 ብር ነው የሚለው ያለው ስፔሲፊኬሽን አሪፍ ነው። ባትሪው 5000 ነው እስከ 2 ቀን ድረስ ይሰራል ኔትወርክ እስከ 4G ድረስ ይቀበላል ስክሪኑ በጣም ትልቅ ነው 6.49 ነው አንድሮይድ ቨርዥኑ 9 ነው በጣም አሪፍ ነው። ፕሮሰሰሩ ኦክታ ኮር 2.0 ጊጋሄርዝ ነው ይሄም በጣም ጥሩ ነው። እንግዲህ ሜሞሪው 4 GB ነው ስቶሬጁ 128 GB ነው። ስለዚህ ይሄ በሙሉ በጣም ጥሩ ነገሮችን የያዘ ስልክ ነው። እንዴት ዋጋው እንደቀነሰ ገርሞኛል። ሳያመልጣችሁ ሄዳችሁ ብገዙት ጥሩ ነው 7270 ብር ነው። ሌላ ከፍተኛ ገቢ ላላችሁ ደግሞ እስካሁን ካየዋቸው ውስጥ ይሄኛው የተሻለ ነው። እዚህ ጋር እንደምታዩት Samsung A30S የሚለው 14379 ብር ነው። ስክሪኑ ከፍ ያለ ነው። ሲም ካርድ ናኖ ዱዋል ይቀበላል እስከ 4G ድረስ ኔትወርክ ሰፖርት ያደርጋል። ራሙ 4 GB ነው። ኢንተርናል ስቶሬጁ 64 GB ነው። ስለዚህ ይሄንን ብገዙ መካከለኛ ገቢ ከፍተኛ ገቢ ላላችሁ ወይንም ደግሞ ትንሽ ከፍ ያለ ከሌሎቹ ከፍ ያለ ገቢ ያላችሁ 14379 ብር አውጥታችሁ ይህን ስልክ ብገዙ ጥሩ ይመስለኛል። እንግዲህ ለየት የሚያደርገው ኢትዮ ቴሌኮም የሚያቀርባቸው ስልኮች ኦሪጅናል ናቸው። ትክክለኛው ከካምፓኒ የመጣ በካርቶን የታሸገ ማዕተብ ያለው ኦሪጅናል ስልክ ነው። ስለዚህ ሴፍ ነው። የቻርጀር የኤርፎን ፌክ ያጋጥመኛል ሊቃጠል ይችላል የሚል ስጋት አይኖርም። ምክንያቱም ስትገዙ አንደኛ ጋራንቲ ይኖረዋል። ኤኒ ታይም የሆነ ችግር ቢፈጠር ሄዳችሁ መመለስ ምችሉበት መቀየር ምችሉበት ሲስተም ይኖራል ብዬ አስባለሁ።
ስለዚህ ኢትዮ ቴሌኮም እየሄዳችሁ በየከተማችሁ ባላችሁበት ከተማ አሪፍ አሪፍ ስልኮችን መግዛት ትችላላችሁ። እንግዲህ ብዙ ሰዎች ስልክ ምን አይነት እንግዛ ብለው ጠይቀውኛል። እኔም ይሄንን ሪኮመንድ አድርጌያቸዋለሁ። በሚቀጥለው ቪዲዮ ደግሞ ሳፋሪኮም ያቀረባቸውን የተለያዩ ስልኮች እንዘረዝራለን። በደንብ ዋጋቸውን ያላቸውን ስፔሲፊኬሽን የታገኛላችሁ የሚለውን በደንብ እንዘረዝራለን። ይሄ ቪዲዮ ከተመቻችሁ ላይክ አድርጉ። ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳረሱ። ቪዲዮአችን ለሌሎች ሰዎች እንዲደርስ ሼር ማድረግ እንዳረሱ። ስለተመለከታችሁ እናመሰግናለን። ቻው።